ዩቲዩብ አሁን እኔ ይህንን ቪዲዮ እስከማጋራችሁ ድረስ ከ2.2 ሚሊዮን ሰብስክራይበርስ በላይ አለው። ይህ ማለት አማርኛ የሚሰማ ኢትዮጵያ ውስጥ ከ2.2 ሚሊዮን የሚበልጥ ህዝብ ዩቲዩብ ይጠቀማል ማለት ነው። ታዲያ እናንተ አንድ ቪዲዮ ሰርታችሁ ዩቲዩብ ላይ ስትለቁ ቪዲዮአችሁ ለምንድን ነው ቪውስ የሚያጣው? ከነዚህ ከ2.2 ሚሊዮን ሰዎች ውስጥ ቢያንስ እንኳን 100,000 ሰው ጋር መድረስ አለበት። ይህንን እንዴት እንደምታደርጉ ደግሞ አሁን ነጫጭርና ግልጽ የሆኑ ነጥቦችን ሰጣችኋለሁ። ስለዚህ እስከ መጨረሻ ተከተሉ። አብዛኛው ጊዜ ቪዲዮዎችን ካያችሁ ፎከስ አድርጌ የማስተምራችሁ የዩቲዩብ ቻናላችሁን እንዴት እንደምታሳድጉ ነው። ምክንያቱም በዩቲዩብ አንዴ የበርታችሁ 1000 ሰብስክራይበርስ እና 4000 ዋች አወር ካገኛችሁ ዩቲዩብ በየወሩ ከየትኛውም ካምፓኒ በላይ ይከፍላችኋል። እመኑኝ ይከፍላችኋል። አስፈላጊ ከሆነ ለምሳሌ ከወሰድን እዚህ ጋር ወንድማችን ማይክ ዩቲዩበርስ በተባለው ዩቲዩብ ቻናል በአንድ ቪዲዮ በአንድ ወር ውስጥ ብቻ እስከ $750 በዩቲዩብ ሰርቷል። ማይክ በአንድ ቪዲዮ $750 ከሰራ የሆነ አንድ 10 ቪዲዮ በአንድ ወር ውስጥ ቢለቅ የሚያገኘውን ገቢ መገመት ቀላል ነው። ለዛም ነው ዩቲዩብ ቻናልን ለመጀመር ጊዜው አሁን ነው ያልኳችሁ። ዩቲዩብ ቻናልን መጀመር ፈልጋለሁ ግን ምርጥ ፒሲ የለኝም የሚል ምክንያት መስማት አልፈልግም። ምክንያቱም ዩቲዩብ ቻናልን ለመጀመር እጃችሁ ውስጥ ያለ ስልክ በቂ ነው። ለምሳሌ አቤል ብርሃኑ ኢትዮጵያ ውስጥ ታዋቂ ዩቲዩበር ነው። እሱን የማያውቅ ሰው የለም። ዛሬ ላይ ከ1.5 ሚሊዮን ሰብስክራይበርስ በላይ ያለው ዩቲዩበር ነው። እና አቤል ብርሃኑ ፎርቹኔትሊ ዩቲዩብን የጀመረው በስልኩ ነው። አዎ በስልኩ ነው። ስለዚህ አሁን ነገሮችን ሳናንዛዛ ወደ ነጥቦቹ እንግባ። በስልካችሁ ዩቲዩብን ለመጀመር ወይም ጀምራችሁ ከሆነ አሁን የምነግራችሁ ነጥቦች እስከ መጨረሻ ተከታተሉኝ። ከቻላችሁ በትንሽ ወረቀት ኖት ብትይዙ መክራችኋለሁ፣ ግን መጨናነቅ አያስፈልግም። ወረቀት ከሌላችሁ ጀስት ቪዲዮን ደጋግማችሁ እዩት። ሌትስ ጎ። ስለዚህ ዩቲዩብ ቻናልን አልከፈታችሁም ከሆነ how to create new YouTube channel in Ethiopia ብላችሁ ሰርች ስታደርጉ ስለ ዩቲዩብ አከፋፈት የሚያሳያችሁ ብዙ ቪዲዮዎችን ታገኛላችሁ። አስፈላጊ ከሆነም አከፋፈቱን በቀጣይ ቪዲዮ አሳያችኋለሁ። ዩቲዩብ ቻናላችሁን በተሳካ ሁኔታ ከፈታችሁን በሉ። ስለዚህ ሁለተኛ ላይ ቀጣዩ ስቴፕ ምንድነው? የዩቲዩብ ቻናላችሁ ኒች ወይም ሐሳቡን ምን ላይ መስራት ትፈልጋላችሁ የሚለው ነው። ልብ አድርጉ፣ እዚህ ጋር መጠንቀቅ አለባችሁ። ምክንያቱም ነገ በዩቲዩብ ስኬታማ ስትሆኑ የወደፊቱን ገቢያችሁ የሚወስነው ዛሬ የመረጣችሁት ኒች ነው። ስለዚህ ከዚህ በፊት የሰራሁት ቪዲዮ ስላለ ኒች ከመምረጣችሁ በፊት ይህንን ቪዲዮ እንድታዩ ጋብዛችኋለሁ። ይህንን ሁለቱ ስቴፖችን ካለፋችሁ ሶስተኛ ላይ የምትሰሩት ቪዲዮ ፌስለስ ወይም ዊዝ ፌስ ይሆናል። ይህም ማለት ኦንላይን ላይ ያሉ ስቶክ ቪዲዮዎችን በመውሰድ ድምጽ ስታስገቡበት ፌስለስ ይባላል። ልክ እኔ አሁን እያደረግኩ እንዳለው ማለት ነው። ስቶክ ቪዲዮዎችን ደግሞ ከዩቲዩብ እና ከፍሪ ዌብሳይቶች ማግኘት ትችላላችሁ። በካሜራ ፊት ለፊት ሆናችሁ ደግሞ የምትሰሩት ቪዲዮ ዊዝ ፌስ ይባላል። ዊዝ ፌስ ማለት ልክ እንደ ዮናስ ሞ ወይም ልክ እንደ ዩቲዩበርስ ካሜራ ፊት ለፊት ተቀምጣችሁ ማውራት ማለት ነው። ግን በዩቲዩብ ስኬታማና ታዋቂ እስከምትሆኑ ድረስ ፌስለስ ብትሰሩ ይመረጣል። አራተኛውና ብዙ ትኩረት ሊሰጠው የሚገባ ፖይንት ቪዲዮ ኤዲቲንግ ነው። ቪዲዮ ኤዲቲንግ የተመልካቹን ሀሳብ በመዝረግ ተመልካቹን እስከ መጨረሻ ቪዲዮን እንዲከታተል ያደርገዋል። ተመልካቹ ቪዲዮን እስከ መጨረሻ ካየው ደግሞ ዩቲዩብ ቪዲዮ ጥሩ እንደሆነ ያስብና ቪዲዮን ቫይራል ያደርግላችኋል። ለአንድ ዩቲዩበር የሚጠቅማችሁ የቪዲዮ ኤዲቲንግ ቱቶሪያል በካይን ማስተር ሰርቼላችኋለሁ፣ ገብታችሁ ማየት ትችላላችሁ። እንግዲህ ለዛሬ ይጠቅማችኋል ብዬ ያዘጋጀውላችሁ ቪዲዮ ይህን ይመስል ነበር። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህንን ጠቃሚና ቁም ነገር አዘል ዩቲዩብ ቻናል ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ቪዲዮውን ላይክ በማድረግ ይተባበሩን። ቀጣይም እንዲሰራላችሁ የምትፈልጉትን ቪዲዮ ኮመንት ስራ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ፈጣሪ ሁላችንም ይጠብቀን። ቻው ቻው።